የዓለም ጥሪ የዓለም አሸንክታ ሳያሸንፋችሁ እግዚአብሔር ጉባኤ ስለጠራችሁ ቤታችሁ ትላልቅ ሶፋ እንደየአቅማችሁ ወንበር መቀመጫ የክብር ስፍራ ያላችሁ በእግዚአብሔር ቤት ሁሉ ክብር ነው በማለት ስለዚህ ላይ በመቀመጥ በመንጠላጠል እርስት አድርጋችሁ ይህን ዓለም በእግዚአብሔር ጉያ ያላችሁ ሁላችሁም እንደምን አመሻችሁ። እንደምን አመሻችሁ። እኔ ምንም አልልም። ከብዙ ዓመት በኋላ ዚያው ደብረት ላይ ቆምኩት። እንደው ድጋሚ በሩ ላይ ስናቆመኝ በአውደ ምሕረቱ ይሄ ሚካኤል ኃይለኛ መልአክ ነው እና እንደው ስላገናኘን ብቻ ያመስግኑልኛል። ብዙ ዓመት የኖራችሁ ረጅም ዓመታት ለሁለት ሶስት ዓመት አገልግያለሁ በተከታታይ ሮብሮብ በተለይ ከወንድሜ ጋር አሁንም ዛሬ ከእሱ ጋር መጣል። አቤት የእሱ ቸርነት፣ አቤት የእሱ ምሕረት፣ አቤት የእሱ ይቅርታ፣ አቤት አቤት። ይሄኔ የሰው ቤት ቢሆን ኖሮ ተዘግቶብን እንዳትገቡ ይባልና ይዘጋ ነበረ። ዛልቀ ጽንተ እግዚአብሔር ጻድቃ ይቦ ውስጤታ ይህች በሉ ውስጢ ይህች በሉ የእግዚአብሔር ቤት ናት። የማን ቤት ናት? እኛ የማን ልጆች ነን? እንደው ይሄ ብቻ አይበቃም? እዚህ ስላሰባሰበን ብቻ አይበቃም ወይ? ይህ እኮ በቂ ነው፣ ከበቂ በላይ እና የተሰጡት አምስት አስሩ ኦብሊጌሽኖች እነዚህ የማንቂያው ደወል በጣም ከባድ ናቸው እና ተጠንቀቁባቸው፣ ተጠቀሙባቸው። እንደው ግን ከቆሙብኝ አንዲት ነገር ልናገር። አንዲት ድምፅ ሞገ ይሰማል፣ ይሰማል። በእንስሳት በዱር አራዊት ታሪክ አንበሳ ትልቁ ፍጥረት ነው እና ጫካ ውስጥ ሲኖር ጦጣ ደግሞ መጣችና አንተ አይደለህም ጉልበተኛ እኔ ነኝ አለች። በሉ እስኪ ለማን ነው ምትለው? ይሆናል እንደው ተቀባይነት ያገኛል። አይ እሺ የሚል ሀሳብ ሳያቀርብላት ሌሎቹን አማክሪያ ሄደችና ዝሆን ስታማክረው እኔ አላውቅም አንበሳን ጠይቂ፣ ሁሉንም ስታማክር እኛ አናውቅም ጉልበተኛውን ጠይቂ እያሉ ስለ አንበሳ ጉልበት እየነገሯት እያለ ጥንቸል ስታማክራት አዎ አንቺ ነሽ ጉልበተኛ፣ እንደውም እኔ ነፃነቴን አወጭት ብላ መከረቻት። ከክፉ መካሪ መድኃኒዓለም ይሰውራችሁ፣ ወደ ሞት ከሚገፋ አንበሳን እንደው መቃን ነው። በምንም ምክንያት በምንም መስፈር ጦጣ አንበሳን ልትበልጠው አትችል። ሄዳ የመጨረሻ ላናግረው ብላ ስትሄድ እሱ ደግሞ የሜዳ አህያ ስጋውን በልቶ ደማን ጠጥቶ እንዲ በቃ ማንን ነው አፈር ምክርቶ እያለ እያለ ምን እዚህ ትንከባለላለህ ጉልበተኛ? በሉ እስኪ ከዛሬ ጀምሮ እኔ ነኝ ብላ ተናግራ ሳትጨምር ድም ሲያረጋት አያደርስባችሁ መድኃኒዓለም ከዚህ ሰወራችሁ። የሞት ሞቷን አንድ ነገር ተናገረች። ምን አለች? እንዲህ ከምትመታኝ በሉ እስኪ እኔ ነኝ አትልም ወይ? ይህን ማለት የነበረባት መቼ ነው? አቤት በዓለም በሰይጣን ዱላ ከመመጣታችን በፊት ቤተ መቅደሱ ስለሰበሰበን መድኃኒዓለም ይክበር ይመስገን። ሰላም አምሽው።